የተለያዩ የዝውውር ጉዳዮች እየወጡ ይገኛሉ። በተለይ ደግሞ ማንቸስተር ዩናይትድና ክርስቲያኖ ሮናልዶ ሊለያዩ ይችላሉ የሚለው ጉዳይ በስፋት ነው እየተነሳ የሚገኘው። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ የዝውውር ደካማ እንቅስቃሴ እስካሁን ድረስ ምንም ተጫዋች ባለማስፈረሙ ምክንያት ደስተኛ አይደለም፣ ከክለቡ ሊለቅ ይችላል፣ ወደ ባየር ሙኒክ ሊያመራ ይችላል የሚል ነገር ነበር ሲነሳ የነበረው። ግን ባየር ሙኒክ ክርስቲያኖ ሮናልዶ የማስፈረም ፍላጎት እንደሌለው በቴክኒክ ዳይሬክተሩ ሀሰን ሳሊሀሚዚች አማካኝነት አሳውቋል። ስለዚህ ሮናልዶ ከኤሪክ ቴን ሃግ ጋር አብሮ የመቀጠሉ ነገር በማንቸስተር ዩናይትድ ቤት አብሮ የመስራቱ ነገር እርግጥ የሆነ የመጣ ነው የሚመስለው። ፓሪስ ሳን ጀርመን፣ እንደ ማንቸስተር ዩናይትድ፣ እንደ ቼልሲ ያሉት ተጫዋቾች ክለቦች ደግሞ ኒኮሎ ዛኔሎን ከሮማ ለማስፈረም ፍላጎት እንዳላቸው ተሰምተዋል። ግን ይህንን ተጫዋች መውሰድ የሚፈልግ የትኛውም ክለብ ካለ 50 ሚሊዮን ዩሮ ያምጣ ሲል ሮማ እንደዚሁ ይፋ አድርጓል። እና አሁን ካለው የዝውውር ገበያ አንጻር እጅግ በጣም ያነሰ ገንዘብ ነው ተጫዋቹ ካለው ጥራት አንጻርና ትልልቅ ክለቦች ይህንን ተጫዋች በዚህኛው ክረምት የዝውውር መስኮት ይወስዱታል በሚል ነው እየተጠበቀ የሚገኘው። የቼልሲ አዲስ ባለቤትና ራሳቸውን ደግሞ በቅርቡ የክለቡ ዳይሬክተርና ሊቀመንበር አድርገው የሾሙት ቶድ ቦህሊ ለቶማስ ቱሄል አንድ ቃል ገብተውላቸዋል የሚል ነገር እየተነሳ ይገኛል። ለዝውውር እስከ 200 ሚሊዮን ፓውንድ እንደሚበድጉላቸውና 6 ትልልቅ የሚባሉ ከዋክብትን እንደሚያስፈርሙላቸው ቃል ገብተውላቸዋል። ከቼልሲ ጋር በተደጋጋሚ ስማቸው እየተያዙ የሚገኙ ተጫዋቾች አሉ። እንደነ ጁል ኮንዴ፣ እንደነ አንቶኒ፣ እንደነ ሪቻርልሰን ያሉ ተጫዋቾች አሉ። አሁን ደግሞ በተለየ ሁኔታ ኔይማር ስሙ ከቼልሲ ጋር እየተያዘ ነው የሚገኘው። የወቅቱ የዓለማችን ውዱ ተጫዋች ከፓሪስ ሳን ጀርመን ለቆ ወደ ሌላ ክለብ ሊያመራ የሚችልበት እድል ሰፊ ነው። ፔዥም በዚህ የክረምት የዝውውር መስኮት ኔይማርን የመሸጥ ፍላጎት አለ። ምክንያቱም ኔይማርን ያመጣበት ዋነኛ ዓላማ የአውሮፓ ቻምፒየንስ ሊግን ማሸነፍ እስካሁን ድረስ አልተሳካለትም። ከትርፉ ይልቅ ኪሳራው በስቶ ይገኝበታልና ይህን ተጫዋች በመሸጥ የቡድኑ ዋነኛ ሰው ኪሊያን ኢምባፔ ሆኖ በቀጣይ ዓመታት የፔዥን የአውሮፓ ታላቅነት በሱ ዙሪያ እንዲገነባ ስለሚፈልጉ ኔይማርን መልቀቅ ይፈልጋሉ ተብሏል። ምናልባት ይህ ደግሞ እውን የሚሆን ከሆነ ለቼልሲ ትልቅ ዝውውር ነው ብሎ ማንሳት ይቻላል። ማንቸስተር ዩናይትድ ደግሞ ለፍሬንኪ ዲዮንግ አዲስ የተሻሻለ የ65 ሚሊዮን ዩሮ ጥያቄ አቅርቦ በባርሴሎና ዳግም ውድቅ እንደተደረገበት እየተነገረ ይገኛል። ባርሴሎና ለዚህ ሆላንዳዊ ተጫዋች ዝውውር በትንሹ 75 ሚሊዮን ዩሮ ይፈልጋል ነው እየተባለ የሚገኘውና ዩናይትድ በቀጣይ የተሻሻለ የዝውውር ሂሳብ ያቀርባል ተብሎ ነው የሚጠበቀው። ግን ደግሞ ባርሰሎና ከሚገኝበት በጣም አጣዳፊ የሚባል የገንዘብ ችግር አንጻር በቀነሰ ዋጋም ቢሆን ይህንን ጥሩ ክህሎት ያለው ተጫዋች እና በበርካታ የመሀል ሜዳ ስፍራዎች ላይ መጫወት የሚችል ተጫዋች በቅናሽ ዋጋ ሊሸጠው ይችላልና የዩናይትድ ኃላፊዎች ጥቂት ትዕግስት ብቻ ነው እያደረጉ የሚገኙት የሚል ነገር ነው እየተነሳ የሚገኘው። ዴቪድ ቤካም አሜሪካ ውስጥ በዚህ በሜጀር ሊግ ሶከር በዋናው የአሜሪካ ሊግ ላይ የሚሳተፍ ኢንተር ሚያሚ የሚባል ቡድን እንዳለው ይታወቃል። ለዚህ ቡድን አውሮፓ ውስጥ በርካታ ዓመታትም በትልቅ ደረጃ የተጫወቱና እድሜያቸው የእግር ኳስ መጫወቻ እድሜያቸው ወደ ማብቃቱ የሆኑ ተጫዋቾችን በመውሰድ ክለቡን ለማስተዋወቅ እየሞከረ እንደሚገኝ እናውቃለን። አሁን ደግሞ አርቱሮ ቪዳልን ወደ ሜጀር ሊግ ሶከር በመውሰድ የኢንተር ሚያሚ ተጫዋች የማድረግ ፍላጎት እንዳለው ተነግሯል። ከዚህ ቀደም እንደነ ጎንዛሎ ሂጓይን ያሉ ተጫዋቾች ወደ ሜጀር ሊግ ሶከር አምርተው በዚያ ክለብ እየተጫወቱ እንደሆነ ይታወቃል። አሁን ደግሞ ቺሊያዊው አማካኝ ከዚህ ቀደም ለባየር ሙኒክ፣ ለዩቬንቱስ ከዛ ባሻገር ደግሞ ለኢንተር ሚላን እየተጫወተ የሚገኘው ተጫዋች አሁን ላይ ወደ አሜሪካ በማምራት ለኢንተር ሚያሚ ሊፈርም እንደሆነ ተነግሯል። በዚህ በእግር ኳስ ውስጥ ከዚህ ከዳኝነት ጋር በተያያዘ በቅርብ ዓመታት የተለያዩ እንስት ዳኞች የወንዶችንም ጨዋታ ሲመሩ እየተመለከተ እንገኛለን። አሁን ደግሞ ማሪያ ሶሌ ፌራሪ ካፑቴ የተባለች ጣሊያናዊት ዳኛ ከቀጣዩ የውድድር ዘመን ጀምሮ የጣሊያን ሴሪያ ጨዋታዎችን በመደበኛነት ከሚመሩ የመሀል ዳኞች መካከል አንዷ እንደምትሆን እንግዲህ የጣሊያን ሴሪያ አስተዳደር ይፋ አድርጓል። ዛሬ የዚህ የቀጣይ ውድድር ዘመን የጨዋታ መርሃ ግብሮችና ዳኞችን ይፋ ባደረገበት መግለጫው ላይ ነው እንግዲህ ይች እንስት ዳኛ ቀጣይ የሴሪያ ጨዋታዎችን እንድትመራ የመረጣት። ከዚህ ቀደም የአውሮፓ ሱፐር ካፕን የአውሮፓ የአሸናፊዎች አሸናፊ ዋንጫን ጭምር መምራት የቻሉ እንደነ ስቴፋኒ ፍራፓር ያሉ እንደነ ቢቢያን ስታይንሃውስ ያሉ የቀድሞ የእንግሊዝ ፕሪሚየር ሊግ ዳኛ የሃዋርድ ዌብ ባለቤት ማለት ነው፣ እንደነሱ ያሉ ሴት ዳኞችም በአውሮፓ እግር ኳስ ውስጥ ሲዳኙ ተመልክተናል። ወደ አፍሪካም ደግሞ መለስ ስንል ከዚሁ ከኛው ከሀገራችን ኢንተርናሽናል ዳኛ ሊዲያ ታፈሰ የሴቶች ዓለም ዋንጫን እስከ መምራት በደረሰ ስኬት የምናነሳቸው ሴት ዳኞች አሉና እንግዲህ ማሪያ ሶሌ ፌራሪ ካፑቴ በቀጣይ የጣሊያን ሴሪያን ሲዳኙ ልንመለከታቸው የምንችላቸው እንስት ከእግር ኳሱ አልፎ በመላው ዓለም በስፖርቱ ዓለም እንደው በዘመናችን ከታዩ ክስተቶች ልንለው እንችላለን የተወለደበት ቀን ነው ሊዮኔል ሜሲ። ብዙዎች ደግሞ በተለይ በእግር ኳስ ዓለም የታየው ምርጡ ተጫዋች ነው። ዛሬ 35 ዓመቱ የልደት በዓሉ ላይ ነው የሚገኘው። እንዳነሳሽው ነው ምና በዚህ በእግር ኳስ ብቻ ሳይሆን በአጠቃላይ በስፖርት ኢንተርቴንመንት በስፖርት መዝናኛ ውስጥ ከታዩ ትልልቅ ከሚባሉ ኳክብ
ሶስት መካከል አንዱ ነው ሊዮኔል ሜሲ ለካማራዶና ቀጥሎ እናልባት ዴጎ አርማንዶ ማራዶና አይደገምም የሚሉ ሰዎች ብዙዎች ነበሩ ግን በሱ ደረጃ ሪት ማድረጉት የነበሩ ከዛ በኋላም ደግሞ በእንደም እንዳንዶች ከሱ ይበልጣል ምናልባት ማራዶና ከሚሴ ተሻለ በስኬት ያለው በአለም ዋንጫ በመንሳቱ ነው በሚል ያነሱለታልና ቢያንስ ይሄ በእኛ በዚህ በእኛ ዘመን በዚህ በአንደኛው ክፍለ ዘመን ላይ ለብዙዎች እግር ኳስን ለመውደድ ምክንያት የሆነ ብዙዎችም ደግሞ ከዚህ ከክለብ ደጋፊነት ከባርሴሎና ደጋፊነት ከአርጀንቲና ብሔራዊ ቡድን ደጋፊነት ባለፈ እግር ኳስን እንዲወዱ ምክንያት ከሆኑ ሰዎች መካከል አንዱ ሊዮኔል ሜሲ ዛሬ ልደቱ ነው። በኋላ ላይ ስለሱ ብዙ ነገር ማለት ይቻላል ብዙዎች ብዙ ብለዋል። በሁለተኛው አጋማሽ በለየት ባለ መልኩ የምናነሳው ነጥብ ይኖረናል ስለ ሊዮኔል ሜሲ። ከሱ ባሻገር ግን ሳዳ ሌላኛው አርጀንቲና ምናልባት በአርጀንቲና ብሔራዊ ቡድን ከሊዮኔል ሜሲ አስቀድሞ 10 ቁጥርን ይለብስ የነበረ ሌላ በጣም ጎበዝ ኳስ ተጫዋች የነበረ ተጫዋችም ዛሬ ልደቱ ነው። ዋን ሮማን ሪኬልሜ ይባላል። በክለብ ደረጃ ለተለያዩ ለባርሴሎናን ጨምሮ ለእንደ ቪያሪያል ያሉ ክለቦች ተጫውቷል። እሱም ዛሬ ልደቱን ያከበረ ይገኛል። እንደውም ሉዊ ቫን አል ሪኬልሜን ኳስ እግሩ ስር ስትገኝ የዓለማችን ምርጡ ተጫዋች፣ ኳስ ደግሞ ከእግሩ ስትወጣ የዓለማችን ሰነፉ ተጫዋች ነው ብለው ይገልጹት ነበርና እሱም እንደዚሁ በተመሳሳይ አርጀንቲና ነው። እሱም ዛሬ ልደቱን ያከበረ ይገኛል። ያው ስለ ሜሲ ብዙ ነገር ማለት ይቻላል። ወደ እኔ መረጃዎች ልለፍ። የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ጨዋታ የመጨረሻ ጨዋታዎች ዛሬ አስቀድሞ ሁለት ጨዋታዎች ተደርገዋል። አንድ ጨዋታም ደግሞ እንደዚሁ እየተደረገ ይገኛል። ግን ዛሬ ከተደረጉ ጨዋታዎች መካከል ተጠባቂ የነበረውና በሊጉ የዋንጫ ፉክክር ላይ ትልቅ ተጽዕኖ የነበረው ጨዋታ በፋሲል ከነማና በሐዋሳ ከተማ መካከል ተደርጎ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ሙጂብ ቃሲም በጨዋታ በተጀመረ በ90ኛው ደቂቃ ነው ጎል አስቆጥሮ እንግዲህ ፋሲል ከነማ 3 ነጥብ እንዲያገኝ ሆነው ፋሲል የአምናው የኢትዮጵያ ፕሪሚየር ሊግ ሻምፒዮን አጠቃላይ በ28 ጨዋታዎች የሰበሰባቸውን የነጥቦች ድምር 58 አድርሶ ከሊጉ መሪ ከቅዱስ ጊዮርጊስ በአንድ ነጥብ አንሶ ተቀምጧል ሁለተኛ ደረጃ ላይ። የዛሬው ድሉ 9ኛ ተከታታይ ድሉ ነው በኢትዮጵያ ፕሪሚየር ሊግ ላይ እና አሰልጣኝ ኃይሉ ነጋሽ ቡድኑ ከተረከቡ በኋላ ቡድኑ አንድ ጨዋታ ብቻ ነው አቻ የወጣው ቀሪ ጨዋታዎችን እንዳለ አሸንፏልና በጣም ማስገራሚ ባል የስኬት ጉዞ ላይ ነው የሚገኘው። ከቅዱስ ጊዮርጊስ ጋርም የሚያደርጉት የዋንጫ ፉክክር ምናልባት እስከ መጨረሻው ሳምንት ድረስ ሊሄድ የሚችልበት እድል ይኖራል። ሁለቱ ቡድኖች ካላቸው አጠቃላይ የጨዋታ እንቅስቃሴ አንጻርና ዘንድሮ ቤት በእንግሊዝ ፕሪሚየር ሊግ ላይ በተለይ ማንቸስተር ሲቲ እና ሊቨርፑል ላይ እየተመለከት ነው እስከ መጨረሻው ቀን ድረስ ለዋንጫው የመፎካከር ጥንካሬ በአገራችንም ሊግ ላይ ልንመለከት እንችላለን። ምናልባት 2011 ላይ መቀለ ሰባ እንደርታ ኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን በተመሳሳይ እንደዚሁ እስከ መጨረሻው ቀን ድረስ እንደውም ያን ጊዜ 3 ቡድኖች ነበሩ ሲፎካከሩ የነበረው። ከዛ ባሻገር 1995 ላይ ደግሞ አሁን ላይ የሌለው አርባ ምንጭ ጨርቃ ጨርቅ የተባለው ቡድን እና ቅዱስ ጊዮርጊስም እስከ መጨረሻው ቀን ድረስ እንደዚሁ ለዋንጫ ሲፎካከሩ ነበር። ድጋሚ እንደዚህ አይነት ፉክክር ልንመለከት እንችላለን የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። በሙጂብ ቃሲም እንግዲህ በተከታታይ ጨዋታዎች ጎል አስቆጥሯል። ከዚህ ቀደም በ27ኛ ሳምንት ፋሲል አዳማ ከተማን 2-0 ሲያሸንፍ ሁለቱም ጎሎች ያስቆጠረው ተጫዋች ነበር። አምና ፋሲል የሊጉ ሻምፒዮን ሲሆን የዚህ ተጫዋች በርከት ያሉ ጎሎች ያስፈልገውት እንደነበር ይታወቃል። ከአቡበከር ናስር በመቀጠልም የሊጉ ሁለተኛ ኮከብ ጎል አስቆጣሪ ሆኖ ነበር ያጠናቀቀው። አሁን በወሳኝ ጨዋታዎች ላይ ለፋሲል ጎሎችን ማስቆጠር ጀምሯል ተጫዋች። ሌላኛው እንግዲህ በሐዋሳ ከተማ ደግሞ በዚህ ጨዋታ ላይ መሸነፉን ተከትሎ 42 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ሌላኛው ጨዋታ አርባ ምንጭ ከተማን ከኢትዮጵያ ቡና ጋር ያገናኘ ጨዋታ ነበር። ይህ ጨዋታ ምንም እንኳን ያን ያክል ደረጃ መዳቢ ብለን ልንጠራው የምንችል አይነት ጨዋታ ቢሆንም ለየት ባለ መልኩ ደግሞ ከዚህ ጨዋታ ጋር ሊነሳ የሚገባው አንድ ነጥብ አለ። ኢትዮጵያ ቡና ላለፉት 5 ዓመታት የቡድኑን የማጥቃት መስመር በዋነኝነት ሲመራለት የነበረውና ምናልባትም በኢትዮጵያ እግር ኳስ በቅርብ ዓመታት ከተመለከትናቸው ድንቅ ከዋክብት መካከል አንዱ የሆነ አቡበከር ናስርን የሚሸኝበት ጨዋታ ነበረ እና በዚህ ጨዋታ ግን በኢትዮጵያ ቡና ድል አልቀናውም። አርባ ምንጭ ከተማ ይህንን ጨዋታ 1-0 ሲያሸንፍ አህመድ ሁሴን 45ኛው ደቂቃ ላይ ጎል ያስቆጠረው። አርባ ምንጭ በደርሶ መልስ በዚህኛው ውድድር ዘመን ማለት ነው ኢትዮጵያ ቡናን በተመሳይ 1-0 በሆነ ውጤት አሸንፏል። ውጤቱን ተከትሎ በምንጭ 40 ነጥብ እና 3 የጎል ክፍያ ይዞ 7ኛ ደረጃ ላይ ሲቀመጥ ኢትዮጵያ ቡና ወደ ላይ ማደግ የሚችልበት ቢያንስ 3ኛ ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ራሱ ማሳደግ የሚችልበት እድል አመልጦታል። 41 ነጥብ እና 5 የጎል ዕዳዎች ይዞ ያለበት 6ኛ ደረጃ ላይ ተቀምጧል። አሁን ደግሞ መከላከያና አዳማ ከተማ ያደረጉት የሚገኙት ጨዋታ 62ኛው ደቂቃ ላይ ደርሷል። ይህ ጨዋታ በሊጉ ለመቆየትና ላለመውረድ በሚደረገው ፉክክር ውስጥ የራሱ የሆነ ትልቅ ሚና ያለው ጨዋታ ነው እና በሁለተኛው አጋማሽ ጨዋታው ስለሚጠናቀቅ ውጤቱን ለአድማጮቻችን የምናደርስ ነው
የሚሆነው ያወከር ናስረን ጉዳይ ስናነሳ ግን አጠቃላይ በእነዚህ አምስት የውድድር ዘመናት በኢትዮጵያ ቡና መለያ በተጫወተባቸው አምስት የውድድር ዘመናት 70 ጎሎችን አስቆጥሯል። አምስት ጊዜ ደግሞ ባንድ ጨዋታ 3 ጎሎችን አስቆጥሯል፣ ሃትሪክ ሰርቷል። የበረከቱት እንደማ ሃትሪኮች አምና በኢትዮጵያ ፕሪሚየር ሊግ የውድድር ዘመን በ29 ጎሎችን ሲያስቆጥር የሰራቸው ሃትሪኮች ናቸው። እንደውም በ2013 የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ያስቆጠራቸው 29 ጎሎች በኢትዮጵያ የሊግ ውድድር ታሪክ በተለይም ደግሞ ኢትዮጵያ ፕሪሚየር ሊግ እንዳዲስ ከተጀመረ በኋላ በአንድ የውድድር ዘመን በርካታ ጎሎችን የማስቆጠር ክብረ ወሰንን በርቀት እንዲያሻሽል አድርጎታል። ምናልባት ለአመታት ይህ ክብረ ወሰን ሊሰበር አይችልም የሚሉ አካላትም አሉና የተጫዋች አሁን ምናልባት በአፍሪካ ደረጃ ትልልቅ ብለን ከምንጠራቸው ቡድኖች መካከል አንዱ ወደ ማሚሎዲ ሰንዳውንስ እንደሚያመራ ተረጋግጧል። ማሚሎዲ ሰንዳውንስ በቀጣይ ሳምንት የቅድመ ውድድር ዘመን ዝግጅቱን ይጀምራልና ጥር ላይ ነበር የፈረመው የቡድኑ አንድ አካል ሆኖ እንግዲህ በዚህ ቅድመ ውድድር ዘመን ዝግጅት ላይ ከክለቡ ጋር ዝግጅት ይጀምራል። ከኮዲው ግን እዛው የማሚሎዲ ሰንዳውንስ ደጋፊዎችም ሆነ የደቡብ አፍሪካ እግር ኳስን በቅርበት የሚከታተሉ ሰዎች በተለያዩ ማህበራዊ ሚዲያ ገጾች ላይ ማሚሎዲ ሰንዳውንስ ትልቅ ሱፐርስታር እንዳስፈረመ ጭምር አድርገው ነው ያነሱ የሚገኙት። አቡበከር ናስር ያሳየ ከሚገኘው ወቅታዊ ብቃት አንጻር በክለብም ሆነ በብሔራዊ ቡድን ደረጃ ልጁ ካለው አቅም አንጻር እና በቀጣይ አቡበከር ናስር እንደዚህ አይነት ትልቅ የሚባል ደረጃ ላይ ደርሶ መመልከታችን የሚያስደስት ነው። በሚሄድበት ሁሉ መልካም እድል እንዲገጥመውም ደግሞ እንመኛለን። እንደዚህ አይነት ኢትዮጵያን ተጫዋቾች በትልቅ ደረጃ ሲጫወቱ መመልከት ስለሚያስደስተን ማለት ነው። ቅድም ስለ ሊዮኔል ሜሲ ስታነሽልኝ ነበር። አሁን ዛሬ ላይ 35ኛ ዓመት የልደት በዓሉን እያከበረ ይገኛል ሊዮኔል ሜሲ እና መጀመሪያም ጥቂት ነገሮችን ስናነሳ ነበር። አንቺ ደግሞ በግል ለሜሲ የተለየ አዎ በእርግጥ ምትሃዊ የሆነ ግራግሩን የተመለከተ አድናቆትን ሳይሸረው አያልፍም ብዬ አስባለሁኝ አይደለም። በዛ ላይ ደግሞ 7 የባላንዶር ሽልማቶችንም እንደዚሁ አግኝቷል። በጣም ስኬታማ ነው ከክለቡ ከባርሴሎና ጋር በተለይ ማለት ነው። እስኪ ላይ ድረስ ማለት ነው። በተለይ ከአርጀንቲና ጋር ከሀገሩ ጋር ያለው ዋንጫ ለማንሳቱም እንደዚሁ ከዛ ጋር ያለው ስኬት እንደ ጥያቄ ቢነሳም በዚህ አመት ደግሞ የሚካሄደው የዓለም ዋንጫም እንዲሁም ጥሩ ድል ይዞለት ይመጣል ብዬ አስባለሁ። የኮፓ አሜሪካ ዋንጫ ማንሳቱ ትንሽ እፎይታ አስገኝቶለታል፣ ግን ዓለም ዋንጫ ማንሳት ከዲየጎ ማራዶና ጋር የሚነጻጸረውን ነገር የሚነጻጸርበትን ጥያቄ እንዲያከትም ያደርጓል። ጥቂት ከሱ ጋር አብረው የሰሩ ሰዎች ወይም ደግሞ ስለ እርሱ መናገር ከቻሉ ሰዎች እነማን ምን አሉ የሚለውን አንድ ሁለት ብቻ ላንሳ። እሱ የተሰራበት ቤትን ባርሰሎናን የሰራው ዮሃን ክራይፍ፣ አንቺ ያነሳሽው ሜሲ ምናልባት 5-6-7 ባሎንዶሮች ላይ ያነሳ ይችላል፣ እጅግ በጣም የተለየ ከማንም ጋር የማይነጻጸር ተጫዋች ነው ብሎ ነበር። ወደ ታላቅነት ያመጣው አሰልጣኝ ፔፕ ጋርዲዮላ ስለ ሊዮኔል ሜሲ አንድ የተናገረው ነገር ነበር። ስለ ሜሲ አትጻፉ፣ አታውሩ፣ እሱን ለመግለጽ አትሞክሩ፣ በቃ ዝም ብላችሁ እያያችሁ ተዝናኑበት ብሎ ነበር። ሊዮኔል ሜሲ በዛ ደረጃ ሊገለጽ የሚችል ምርጥ ግራ እግር ያለው ተጫዋች ነው። በግራ እግሩ፣ በጭንቅላቱ፣ በቀኝ እግሩና በእጁ ጭምር ጎል ያስቆጠረ ተጫዋች ነው። ልክ እንደ ማራዶና